ሰላም ሰላም ውድ ሀገሬ ልጆች እንዴት ናችሁ? ሶና ባላለው ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። በቀላሉ በቤታችን ውስጥ ኪል 99.9% የሚለውን ዲስኢንፌክታንት ዋይፕ በቀላሉ በቤት ውስጥ እንዴት እንደምናዘጋጅ አብረን እናያለን። ክሎራክስ ብሊች ኪል 99.9 የሚለው ሊኩዊዱን ነው የምንገዛው የሚያስፈልገን። በውስጡ አንድ ኩባያ ውሃ ጨምሬበታለሁ ማለት ነው። ሳይዙን እናንተ ለአንድ ኩባያ ውሃ 5 ml ነው የምጠቀመው። ሌሎች በትልቅ ሳይዝ ለምትፈልጉ ዲስክሪፕሽን ቦክስ ውስጥ አስቀምጥላችኋለሁ። ታውል እጠቀማለሁ በሳይዙ በቃው ሳይዝ በመጠቀምበት ሳይዝ እኩል ቆርጬዋለሁ። ትልቅ ነበረ። እናንተ በዛ ማይመቻችሁ ከሆነ በሳህን ውስጥ ክዳን ባለው ሳህን የሚመቻችሁ ተጠቅማችሁ መስራት ትችላላችሁ። ስለዚህ ሬዲ የሆነው ውሃ ውስጥ 5 ml ብሊች ኦሬዲ ሬዲ ያራኩት በስሪንጅ የተጠቀምኩት አለ። እሱን እዛ ውስጥ እንጨምረዋለን ማለት ነው። ሳሙና እንደ ምርጫ ነው። ከፈለጋችሁ መጠቀም ትችላላችሁ፣ ካልፈለጋችሁ አለመጠቀም ትችላላችሁ። እኔ ይሄኛውን ዋይፕ የምሰራው ለኪችን ስለሆነ ያወጣብ ሲል ምናምን ለማስለቀቅ ስለሚያስቸግር በዛውም ዲስኢንፌክት አድርጌ ለማጽዳት እንዲመቸኝ ትንሽ ሳሙና ጨምርበታለሁ። ከቀላቀላችሁት በኋላ ፔፐር ታወሩ በሳይዙ የቆረጣችሁትን ትጨምራላችሁ። ውስጡ ያለውን ወረቀት ቀድማችሁ ማውጣት ትችላላችሁ ከፈለጋችሁ። ካልሆነም ደግሞ አብዞርብ ካረገ በኋላ ኢዝሊ ማውጣት ትችላላችሁ። እንግዲህ እንደሚመቻችሁ መምረጥ ነው እናንተ። ስለዚህ ወደ ሁለቱም ሳይዝ እንዲደርስ ሁሉም ቦታ እንዲዳረስ ወደ ላይ ሙሉ እንገለብጠዋለን ማለት ነው። ተመልሼ መጥቻለሁ። አሁን ክሎራክሱ ሬዲ ነው ለማጽዳት። እንዲህ በቀላሉ እንደ ዋይፐሩ እንደነበረው ለመጠቀም በጣም ኢዚ ነው። ለዚህ የምትፈልጉትን ኤሪያ በጣም በቀላሉ ማጽዳት ትችላላችሁ። በጣም ተች የሚበዛበት ቦታ እንደ በር፣ እንደ ሽንት ቤት፣ ማንኛውም ነገር እንደ ላይት መብራቶች ያሉበት ቦታዎችን ማጽዳት ትችላላችሁ ማለት ነው። ይህን ቪዲዮ ከወደዳችሁት ላይክ፣ ኮሜንት አድርጉት። እንዲህ አይነት ቪዲዮ እንዲሰራ ከፈለጋችሁ ከታች ዲስክሪፕሽን ቦክስ ላይ ጻፉልኝ። በተረፈ ቴንክ ዩ። ሰላም ሁኑ። ባይ